ሪያል ማድሪድ የውጤት ቀውስ ላይ ተደጋጋሚ ውጤቶች የተመዘገቡ ነው። ባለፈው በላሊጋው በአላቬስ ያውም በሳንቲያጎ በርናቢዮ 2-1 ተረታ። ትላንትና ደግሞ በሻክታር ዶኔስክ በሻምፒየንስ ሊጉ 2-0 ተረታ። ሻክታር ዶኔስክ እንግዲህ በሁለተኛ ዙሩም ማሸነፈው በሳንቲያጎ በርናቢዮም የመጀመሪያውን 3-2 ነበር ያሸነፈው። ሻክታር ዶኔስኮች በዚህ ሻምፒየንስ ሊግ 5 ጎል ያስቆጠሩት አምስቱንም ደግሞ ቲቦ ኩርቷል ሪያል ማድሪድ ላይ ባጭሩ ቅርታል ማለት ባጭሩ የነገር የሚገልጸው ብዙ ነገር አለ። ሻክታር ከሪያል ማድሪድ አቅም በላይ ይሆነ ነው። የዚዳንን ስራ ደግሞ የሚያከብደው ቆይታውን የበለጠ አጠራጣሪ የሚያደርገው በተከታታይ ሁለቱ ጨዋታዎች የተሸነፈበት ያሸነፉት ቡድኖች የተሸነፈበት ሁኔታ ለሪያል ማድሪድ የሚመጥን አይደለም። በትልቅ ተጋጣሚ እንኳን ቢሆን ይሻላል። እነዚህ ግን ከማድሪድ ጋር ሚዛን ላይ ሁሉ ሊወጡ የሚችሉ አይደሉም። መጥፎ ምልክት ምን መሰላችሁ? ስለዚህ ዳን ሊሰናበት ይችላል የሚለው መጥፎ ምልክት ማርካና አስን መመልከት ያስፈልጋል። የማርካ የዛሬ መጀመሪያ ራስን ብታዩት ኦብቪስሊ ትላንትና ሪያል ማድሪድ ስለተጫወተ ማርካ በሪያል ማድሪድ ዙሪያ ዘገባዎችን በብዛት ስለሚሰራ ጉድ ትልቁ ጉዳዩ ሪያል ማድሪድ ስለሆነ ለማርካ ትላንትና ተሸንፎ ዛሬ ዋና ራሱን ሌላ ሊያረጋ ይችላል። ግን የራሱ አንድምታን ነው ማየት ያለብን። የዚዳን መጻኢ ጊዜ አያስተማምንም ይላል ራሱ። ያበቃለት ነው ጊዜው እንደማለት ነው። አስተማማኝ አይደለም ስለመቀጠሉ ጫናው በጣም በርትሶበታል። በሪያል ማድሪድ ሽንፈቶች ሁሉ ጊዜ ከባድ የውስጥ ማዕበል ያስነሳሉ። ይህ ወጀብ ነው አሁን ዚዳንን እንግዲህ ከወዲያው ዲያላጋው የሚገኝ። ቅዳሜ የአላቬስ ሽንፈት ትላንት የሻክታር ዶኔስክ ተደጋገመ ተደራረበ። ካለፉት 5 ጨዋታዎች የዚዳን ሪያል ማድሪድ ያሸነፈው አንድ ጨዋታ ብቻ መሆኑን ደሞ ስታይ በሪያል ማድሪድ ቤት ውስጥ እንደዚህ አይነት ትግስት ይኖራል ወይ ብለ ተጠይቃለ። ቫሌንሲያ 4-1 አሸነፈው። ከቪያሪያል ጋር 1-1 አቻ ተለያየ። ኢንተርን ያሸነፈው ሄዶ ማድሪድ በቻምፒየንስ ሊግ እንዴ በሁሉም ውድድሮች ነው መዳቸው። አላቬስ 2-1 ሸረተው። ትላንት ደግሞ ሻክታር በ2-0 ሸኘው። በጣም ያነከሰ ነው ሪያል ማድሪድ ሰሞኑን በጣም ያነከሰ ነው። እና ለቀጣዩ ከበድ ላለ ጉዞ ይሄ በሽታው የሚያስኬዱ አይመስልም። ከሁለት በላይ ተከታታይ ድሎችን ካስመዘገበ ቆየ። ሰሞኑን ለሪያል ማድሪድ ጥሩ ውጤት ነው ጥሩ ተከታታይ ውጤት ነው የምትለው 2 ጨዋታዎችን በተከታታይ ሲያሸንፍ ብቻ ነው። ከዛ በላይ መሄድ አልቻለም። ከ11 ጨዋታዎች በፊት ነው 3 እንኳን በተከታታይ ማሸነፍ ይቻላል። በማድሪድ ቤት ይሄ ተቀባይነት ያለው ነገር ነው ዘላለም ፈጽሞ ተቀባይነት የሌለው እነ ፍሎሬንቲኖ ፔሬዝን የሚያስደስት አይደለም። ፈጠን ብሎ ማስተካከያ ማድረግ ነበረበት። ግን ሰዓቱ ያለቀ ይመስላል። አሁን ቀጣይ ጨዋታ ቀድም አድማጫችን እንዳለው ሴቪያ አንደሉሲያ ላይ ሄድና ከሴቪያ ጋር ይጫወታል። በቻምፒየንስ ሊግ በማድሪድ ከቦሩሺያ ሞንቼንግላድባህ ጋር ከዛ የማድሪድ ደርቢ ይመጣል። አትሌቲኮ ማድሪድ ሲቀጥል አትሌቲኮ ቢልባውን ያስተናግዳል። እነዚህ ከታገሱት እንኳን ዚዳንን እነዚህ ተከታታይ ጨዋታዎች በራሳቸው የሚያመጡበት ከባድ ችግር አለ። بس እንደ ሰሞኑ ውጤት በእነዚህ ያገግማል ብሎ መናገር በጣም ከባድ ነው። የማርካ ዘገባን ስትመለከቱት ታዲያ ለዚህ ነው ጊዜው ያለቀ ነው ያለው። እጣፈንታው አያስተማምንም በማድሪድ ቤት ውስጥ የማርካ ዘገባ ዋናው ጭብጥ ሐሳቡ መደምደሚያው ላይ እንደዚህ ይላል ይውል ሪያል ማድሪድ አስፈላጊ እርምጃ መውሰድ ተገቢ የሆነበት ሰዓት ላይ እንደደረሰ ማመን ጀምሯል። አስፈላጊ እርምጃ ምንድን ነው? ዚዳንን ምን ማድረግ?
እርምጃ ከተባለ እርምጃ ነው ሽልማት አይደል ተቃራኒው ነው ሪያል ማድሪድ አስፈላጊ እርምጃ መውሰድ ተገቢ የሆነበት ሰዓት ላይ እንደደረሰ ማመን ጀምሯል ማርካ ካለ አለ ነው ማርካ ካለ ማድሪድ ውስጥ እየተደረገ ያለውን ነገር በሚነግር ሁሌም እንደምንለው የነ ፔሬዝን የልብ ትርታ የሚያደምጥ ነው የነ ፔሬዝ አንደበትም ነው የቦርድሩሙን ሐሳብ ነው ራስ አንቀጹ ላይ መታየው የቦርድሩሙን ሐሳብ ነው በዘገባዎቹ ላይ ወደ የትኛው ሐሳብ ያጋድላል ብለህ ስታይ መርምረህ ብታገኙ ስለዚህ የሪያል ማድሪድ ቦርድ ውስጥ ያለው ሐሳብ የማርካ ሐሳብን የሚያንጸባርቅ ነው ካለን ማርካ እንዲህ ብሏል ዛሬ ዚዳን ደግሞ ሲጠየቅ ራሴን አላገልም ብሏል አላገልም ራሴን ሪዛይን አላረግም ራሴን በፍቃድ ያላነሳም ብሏል እንግዲህ የነ ማርካ ዘገባ ከስንብት ፍርድ ጋር ተነጥሎ የሚታይ አይመስልኝም ሊያሰናብቱት ጫፍ ላይ እንደደረሰ ነው የሚያሳየው ማን ነው የሚተካው ያለ ስራ ቁጭ አሉ አሰልጣኞች አሉ ትልልቅ አሰልጣኞች አሉ ነገሩ ሚስጥር ካልሆነ በስተቀር ተደራድረው ከሆነ ካሁኑ የሆነ ዝግጅት ያደረጉ እንደሆነ ምንም ጥያቄ የለው ዚዳን በሪያል ማድሪድ ቤት ውስጥ በአሰልጣኝነትና በተጫዋችነት ያስመዘገበው ክብር በጣም ከፍ ያለ ነው ግን ያ ታሪክ ነው በሪያል ማድሪድ ቤት ውስጥ ታሪክ ቀደም እንዳልኳችሁ የሚጻፈው መጽሐፍ ላይ ብቻ ከወቅቱ ሐላፊነት ጋር ያ ታሪክ ምንም አይነት ድጋፍ አይሰጥም ዚዳን መከበሩን ሊቀጥል ይችላል በፔሬዝ መወደዱን ሊቀጥል ይችላል ፔሬዝ አካባቢ ግን እንደበፊቱ ላይቆይ ይችላል ከዚህ በኋላ ምክንያቱም አሰልጣኝነቱን በአሰልጣኝነቱ ትልልቅ ክብሮችን በተለይ ቻምፒየንስ ሊግ ላይ ስላሳየ ክለብ አያጣም ወደ ሌላ ስራ መሄዱ አይቀርም እንደበፊቱ አማካሪ ምኔ ብለው እዛ ቦርዱ አካባቢ የሚያቆዩበት ምክንያት ይኖራል ብዬ አላምንም ግን እነ ፔሬዝ ግን ከሪያል ማድሪድ የሚበልጥባቸው ማንም የለም ከሐሳባቸው የሚበልጥባቸው ማንም የለም ሐሳባቸው ደግሞ ሪያል ማድሪድ እንዲህ አይነት ተከታታይ የውጤት መንገጫገጭ ይገባዋል ብሎ የማያምን አይገባውም ስለሚሉ ዚዳንን ማንሳት እንደ መፍቴ ሊጠቀሙበት ማን ነው ሊያዩት ይችላሉ ይሄ የሪያል ማድሪድ ባህሪ ነው አጠቃላይ ዚዳን ሆነ ሞሪኖ ሆነ ማን ሆነ እነ ሞሪሲዮ ፖቼቲኖ እነ ሌሎችም አሉ አይደለ ዛ እነ ማውሪ እነ ማሲሚሊያኖ አለ ግን አሰልጣኝ ባይኖርም ለማሰናበት እንደሚቸኩል ይታወቃል የሚተካው ማን ነው የሚለውን ጥያቄ ሳይመልሱ አሰልጣኝ ለማሰናበት መቸኩል የሪያል ማድሪድ ሌላው ጸባይ ነው በታሪክ ያየ እግር የለባቸው ምን እንደነ ሎፔቲ ጊዮና ብቶ ይለ ተፈጣጣቂ አመቱና ታች ከታዳጊ ከጥቂት ጊዜ በኋላ ይሰናበታል አውና ለተጫዋቾች ለአሰልጣኞች ስንብት ካሳ በመክፈል የማይታክተው ክለብ ስለሆነ ለውጡ ይፈልጋል እና በሪያል ማድሪድ ቤት ውስጥ የዚዙ አሰልጣኝነት ህይወት ዘላለም ረጅም ጉዞ የሚጓዝ አይመስልም ይሄንን ሁኔታ ስትመለከት አለበለዚያ ጊዜ ከሰጡት ለቀጣይ ጨዋታ ጥሩነቱ ምን መሰለ አንድ ሳምንት አትቆይም ለቀጣይ ጨዋታ አሁን ሳምንቱ መጨረሻ ላይ ከሴቪያ ጋር ይጫወታል ሴቪያ ቢያልፍ ደግሞ በሶስት ቀን ልዩነት ደግሞ ከቡሙንቼ እንግላድባክ ጋር ይጫወታል ቶሎ ቶሎ ስለሚመጣ ጨዋታው ቶሎ መፍቴ ማግኘት ከቻልክ አንተ የዛን ያህል መፍቴ ለማግኘት እንኳን የጊዜው ልዩነት በጣም ከባድ ያደርጋል ግን ቶሎ መፍቴ ማለት ነው ቶሎ ማሸነፍ ከጀመርክ እስተንፋስን ማቆየት ይችላል ግን አሁን ኢንተርናሽናል ብሬክ ቢሆን አሁን 15 ቀን በኋላ ጨዋታ የሚመለስ ቢሆን ለዚዳን ጣር ነው የሚሆን እንዲለይለት ከፈለክ ቶሎ ቀጣዩ ጨዋታ መጥቶ ወይ ተሸንፎ ይለይለታል ያበጠ ይፈንዳ ወይ ደግሞ አሸንፎ ይቆያል ስለዚህ እስከ ሴቪያው ጨዋታ እስከ ሳምንቱ መጨረሻ ድረስ ከደረሰ ምይደርስ ይመስላል ግን ከደረሰ ሴቪያን አሸንፎ አንድ መልክት ማስተላለፍ ይኖርበት እንግዲህ ቀደም አድማጮቻችን እንዳሉት የሰርጂዮ ራሞስ አለመኖር በሪያል ማድሪድ ተከላካይ ክፍል ላይ የሚያሳድረው በጣም ጉልህ የሆነ ኔጌቲቭ ተጽዕኖ አለ በጣም ጉልህ የሚታይ አብሮት ሲሰለፉ ጥሩ የሆኑ ተጫዋቾች እንኳን እሱ ሳይኖር ይብረከረካሉ የመከላከሉ አደረጃጀት ሁሉ ፍርስርስ ይላል ስተት ይበዛል
ያ በራስ መተማመናቸው በራስ መተማመናቸው እርዳታ ውህደታቸው ራሱ ይዳከማል። ራሞስ ትልቅ ተጫዋች ነው። አዎ ሰርጂዮ ራሞስ፣ ፌዴሪኮ ቫልቬርዴና ዳኒ ካርቫሃል እንደማይኖሩት ከትላንትና ጨዋታ መጀመር በፊት ሲነገር ነበር። ትላንትና ኩርቷን ግብ ጠባቂ አርጎ ጀመረ። ሜንዲን ናቾን እና ቫራንን በመሃል ተከላካይ አድርጎ ሜንዲን እና ቫስኬዝን በፉልባክነት ነው ያጫወተው። ቶኒ ክሩስ እና ሉካ ሞድሪችን መሃል ሜዳ ላይ ያደረገና አሴንሲዮ ኦዴጋርድና ሮድሪጎን ከቤንዜማ በስተጀርባ አድርጎ በ4-2-3-1 ነው የገባው። 57ኛውና 82ኛው ደቂቃ ላይ ሻክታሮች ባስቆጠሩት ጎል ነው ትልቁ ሪያል ማድሪድ የገነደሱት። በዚዳን 13ኛ የቻምፒየንስ ሊግ ዋንጫን ባገኘበት ኬቭ ነው ትላንትና ሪያል ማድሪድ የተሸነፈው። ዚዙም ዋንጫ ባገኘበት በዛ ከተማ ብርዱ ከባድ ነበር አይተሃል። ተጫዋቾቹ ተጣዋቂውን ላይ ያሉት ተጫዋቾች እንኳን የለበሱት ካፖርትና ብርድ ልብስ ያው ኬቭ የተለመደ ነው። በዚህ ወቅት ላይ ቻምፒየንስ ሊግ ሁልጊዜ ሻክታር ላይ ጨዋታ እንደውም እንቀልላለን ከጓደኞቻችን ጋር አንዳንድ የተጀቡኖ ሲመጣ አንድ ጓደኛ ምን ነው እዛ ኬቭ ላይ ቻምፒየንስ ሊግ ጨዋታ ሄደ ነበር ይሄድክ መሰልክ እንላለንና በዚህ ሰዓት ላይ በተለይ አሁን ክረምቱ የገባ ስለሆነ አይ ቲንክ ገብቷል መሰለኝ በጣም ብርዳማ ስለሆነ ሮድሪጎ ራሱ ጨዋታው ሊጀመር መጀመሪያ ላይ ሲታይ ነበር በቃ ብርዱ እንዴት እንዳንዘፈዘፈው እንግዲህ በእንቅስቃሴ ላይ ያለ ተጫዋች። ዚዳንም ትላንትና ነጭ ሹራብ ኮፍያ አድርጎ ነበር። እዛ ውስጥ ቢደበቅ ደስ ባለው ነበር። ትላንቱ ሽንፈት ደስ አይል። በሳምንቱ መጨረሻ ላይ እኔ ማብራሪያ የለኝም ሲል ነበር። ላብራራው አልችልም ሲል ነበር። የትላንትናውም ተመሳሳይ ነው የሆነበት። ግሪብ 15 ጨዋታ ሪያል ማድሪድ ዘንድሮ በሁሉም ውድድሮች አምስተኛ ሽንፈት መሆኑ ነው። ለዚህ ነው አስ የተባለው የማርካ ሌላው መንትያ ጋዜጣ ደግሞ ማድሪድ በቀውስ አፋፍ ላይ ብሎ ዛሬ የመጀመሪያ ርዕሱን ይዞ ወጣ። ቀውስ ጫፍ ላይ ነው የሚገኘው። የዘንድሮ እንግዲህ የተጫዋቾች ዝውውር ላይ ዚዳን አልታደለም። እንደሌሎች አሰልጣኞች ተጫዋቾች ትልልቅ ተጫዋቾች እንደ ልብ የመጡለት አይደለም። ወቅቱ ጥሩ አይደለም። ቀደም ሲል የመጡት ተጫዋቾችም ብቃታቸው በጉዳትም ይሁን በሌላም ምክንያት በሚያመረቃ ቦታ ላይ አይደለም። አሁን ትልቁ ጥያቄ የኤደን ሃዛርድ ነው። ምንድነው የነካው በሪያል ማድሪድ ውስጥ? ምክንያቱም ዘላለም በሊልና በቼልሲ የሃዛርድን የጉዳት ታሪክ ካየው እዚህ ግባ የምትለው ከበድ ያለ ጉዳት ገጥሞት አያውቅም። እንደ ተጫዋች ይጎዳል ግን ያ ጉዳት ተደራራቢ አይደለም። በሪያል ማድሪድ ውስጥ ግን ይሄ ነገር በጣም ተደራራቢ ነው። ተከታታይ ጨዋታዎችን እንኳን በብቃት መጫወት አልቻለም። በጤና መጫወት አልቻለም። እንደሱ ያሉ ተጫዋቾች ደግሞ ተከታታይ ጨዋታዎች ላይ በመጫወት ሪትማቸውን ሜንቴን ማድረግ አለባቸው። እሱ ዛሬ አንድ ጨዋታ ይጫወታል ነገ ይጎዳል ከዛ ይጫወታል ይጎዳል ሲመለስ ይጫወታል ይጎዳል። እንዴት ነው የድሮውን የበፊቱን የቼልሲውን ኤደን ሃዛርድ ማየት የምንችለው? እኔ በጣም ሰጋለሁ ሃዛርድ እንዳይረሳ ከነጭራሹ። ለምን መሰለ? በቼልሲ ውጤትም ቢቢልና በርሱ ቦታ ያሉ ተጫዋቾችን ብቃታቸው ጥሩ ባይሆን የሃዛርድ አለመኖር ነው ቼልሲን የጎዳው ተብሎ ሃዛርዱ ላይ ሲጠቀስ ይኖራል። ቀደም አይታል አድማጮቻችን በሪያል ማድሪድ ጉዳይ ላይ ምን ጥያቄ አለው? በቃ ክርስቲያኖ ሮናልዶ ስለለቀቀ እኮ ከዛ በኋላ አብቅቶለታል አሉ። ማድሪድ ውጤት ባጣ ቁጥር የክርስቲያኖ ስም መጠቀሱ አይቀር። ክርስቲያኖን ሚስ አድርጓል ይባላል። መቼም ጋሬት ቤልን አይሉ ላሉ አረ ከየት ማለት ክርስቲያኖ ነው የሚባለው። በቼልሲ ግን አሁን ሃዛርድ ሚስ አልተደረገም። በቦታው ያሉ ተጫዋቾች እንዲያውም ለቦታ የሚያደርጉት ፉክክር ካልሆነ በስተቀር እንደውም ጉዳት ባይደርስባቸው የበለጠ ጨዋታ የበለጠ ብቃት ሊያሳዩ የሚችሉ ተጫዋቾች አሉ። አንድም ሁለትም ሶስትም አሁን ቼልሲ ቤት ውስጥ የተጫዋቾች ስብስብ ጥራት ችግር የለም። ስለዚህ የሃዛርድ ምዕራፍ ላንዴ ለመጨረሻ ጊዜ ተዘግቷል።
ተመል ልክ እንደ ነው ኩቲኖን ሊቨርፑል ሲሸጡ የሊቨርፑል ደጋፊዎች የገባቸው ስጋትና ኩቲኖ ሌላ ቦታ ሄዶ እንቢ ሲለው ነገር በዚህ በኩል ደግሞ ሊቨርፑል ደግሞ በሌሎች ተጫዋቾች ወደ አዲስ የስኬት ዘመን ሲተላለፍና ያን ሁሉ ክብር ሲያገኝ ከቶ እንዴት ነው ኩቲኖን ማሰብ የሚችሉት? ኩቲኖ ይመለስ የሚል ኩቲኖ ሚሳርጓል ይሄ ቡድን የሚል አንድም ደጋፊ አታገኝ። በከዛ በፊት በኩቲኖ ለሊቨርፑል በሚጫወትበት ጊዜ እንኳን በጣም የሚወዱ ደጋፊዎች እንኳን ያንን ነገር አላነሱም። ለምን? እነዚህኞቹ ቦታውን የተኩት ተጫዋቾች የበለጠ ፈርተዋል፣ የበለጠ ክብር አምጥተዋል። ቡኑ የበለጠ ኩቲኖ ከነበረበት ዘመን ይልቅ ጠንካራ አሸናፊ ሆኖ መጥቷል። እና ኩቲኖ በቃቱ ጥሩ ካልሆነ ይረሳል ማለት ነው። በርዕሰ ዜናዎች ላይ ሊጠቀስ የሚችል እንኳን በመጥፎ ነው። የት ገባ ያ የቀድሞ ምርጥ ተጫዋች ፖቴንሻሉን ይዞ ገደል ገባ ነው የምትባለው? ሃዛርድ እንዲህ አይነት ነገር ያሰጋዋል። ምክንያቱም ውድ አድማጮች አንድ ሁለት አይደለም ተከታታይ ጉዳት ነው እየገጠመው ያለው። እና ሌላው ቢቀር እንኳን በሪያል ማድሪድ እና በቤልጅየም ብሔራዊ ቡድን ህክምና ባለሙያዎች መካከል ንትርክ የፈጠረ ጉዳይ ነው። ቤልጅየሞች የሚሉት ከሚገባው በላይ እየተጠቀሙበት ነው። ልክ አይደለም የሃዛርድ ጉዳት ማኔጅ የተደረገበት መንገድ ልክ አይደለም ብለው ይሟገታሉ። ማድሪዶች ደግሞ ይሄ ተጫዋች ትንሽ ደር እንደው ጤና ሲሰማው ቶሎ ወደ ሜዳ ያስገቡታል። ምክንያቱም ይሄው የምታየው የውጤት መንገጫ አገጫ አለ። ተደራራቢ ጨዋታዎችን የሚያደርጉ ተጫዋቾች አሉና ከጉዳትም ቢሆን አርፎ የመጣው ተጫዋች ወደ ፊትነስ ከተመለሰ ቶሎ ወደ ሜዳ ገብቶ የቀድሞ ብቃቱን እንዲያገኝ ይረዱታል። እንዲያውም የማን ነው የማርካ ነው ያስ ዋና አዘጋጅ አልፍሬዶ ሬላኖ የተባለው ጋዜጠኛ በጋዜጣው እንደረሳ አንቀጽ በሚያገለግልበት ኦፔድ ላይ የጻፈው አስተያየት ምን ይላል መሰለ? ኤደን ሃዛርድ ከጋሬት ቤል የበለጠ ብዙ ጨዋታዎችን ያመለጠው ነው። አሁን ጋሬት ቤል ማለት በጉዳት እንደ መለኪያም ይቆጠረው ነገር ግን ቤል እንኳን 43%ን ተጫውቷል ካጠቃላይ ጨዋታ። ወደ ሪያል ማድሪድ ከተዘዋወረ በኋላ የተጫወታቸውና በጉዳት ያልተጫወተባቸው ጊዜያት አሉ ወይም ተጠዋቂ ሆነባቸው 43% ገደማ አቬለብል ነበር ጋሬት ቤል። ኤደን ሃዛርድ ግን 31% ብቻ 31% ብቻ እና የወጣበት ገንዘብ ከፍ ያለ። ማንም ለኤደን ሃዛርድ ያ ገንዘብ አይገባውም አላለ። ምክንያቱም በወቅቱ እነ ዴምቤሌ እነ ኩቲኖ እነ ማን ከመቶ ሚሊዮን በላይ ሲወጣባቸው ለኤደን ሃዛርድ አይገባም ማለት አይቻልም። ይልቅስ ይሄ ልጅ ወደ ማድሪድ የተጓዘው ህልሙ ሊኖር ነበር ከዚዳን ጋር መስራት የሎስ ብላንኮስ የትልቁ የዓለማችን ክለብ ተጫዋች መሆን። ሁሌ ተጫዋቾች ለልጅ ልጆቻቸው መናገር ይፈልጋሉ ሪያል ማድሪድ ተጫውቻለሁ እንጂ በተለይ ደግሞ በነበሩባቸው ክለቦች የስኬት ጥግ ከደረሱ ይሄ የተናጠለ ኢንዲቪዱዋል ክብርም ካገኙ በነበሩበት ክለብ በርከት ያሉ አመታት ከቆዩ ወደ ማድሪድ ፍታቸውን ያዞራሉ። ክርስቲያኖ ይሄን አርጓል፣ ሃዛርድ ይሄን አርጓል፣ ሌሎችም አድርጓል። እና ሄዶ እዛ የቤልጅየማ ህልሙን ለመኖር ነበር። ግን እዛ ከተሻገረ በኋላ ጉዳት ብቻ የጉዳት ታሪክ ብቻው ነው ታሪኩ። ከጉዳት ነፃ የሆነባቸው ጨዋታዎችን መጫወት አልቻለም በነፃነት። እና እንግዲህ በሳምንቱ መጨረሻ ላይም እንደዚሁ ግማሽ ሰዓት ነው የተጫወተው ተጎድቶ ወጣ። እና የሃዛርድ እንቆቅልሽ ትልቅ ክርክር ያስነሳ። ቤልጅየሞች የሚሉት ምንድነው? ወደ ቅድሞ ሐሳቤ ስመጣ ተመልሼ ማኔጅ የተደረገበት መንገድ ልክ አይደለም ነው የሚሉት። ምን ማለት ነው? የተጫዋቹ የጉዳት ባህሪ እየታወቀ ብዙ ጨዋታዎችን ሳይያደርግ ብዙ ማነው ይቀርታል ልምዶችን ሳይያደርግ ወደ ጨዋታ ይመልሱታል። ለምሳሌ ከሁዌሽካ ጋር
እንዲገባ የተደረገው ሁለት ልምምዶችን ብቻ ሰርቶ ከጉዳት መጣ። ሁለት ትሬኒንግ ላይ ብቻ ነው የተሳተፈው። ይሄ ደግሞ በደንብ ያላገገመውን በቅጡ ያልተጠገነውን አካሉ እንደገና እንዲጎዳ ያደርጋል የሚሉት የቤልጅየም ዶክተሮች ከጉዳት በቶሎ መመለሱ ጥፋት ነው ብለው ያምናሉ። እና ለዚህ ደግሞ ማን ነው ተጫዋቹ እንዲሰለፍ የሚያደርገው? አሰልጣኙ ነው። ስለዚህ ዚዳንን ይወቅሱታል ዘባል። ዚዳን ሃዛርድን ያዘበት መንገድ ልክ አይደለም። እርግጥ ዚዳን ብቻ የሚወስን አይመስለኝም። የሪያል ማድሪድ የህክምና ክፍልን ሳይማክር አያርጉ። ግን ከሁለት ለምምድ በኋላ እንዴት ወደ ጨዋታ ይመለሳል አንድ ተጫዋች በጉዳት ቆይቶ? ያውም ደግሞ የጡንቻ ጉዳት። አሁን ታዲያ በሰባት ቀናት ሶስት ጨዋታዎች በሚደረጉበት ወቅት ላይ ደራርበ መታጫውተው ከሆነ ይሄ ሰውነቱ የበለጠ ተጎጂ ይሆናል። ያነሰ የሪከቨሪ ጊዜ ነው የተሰጠው። በቅጡ እንዲያገግም አልተደረገም። ሰውነቱ የተጎዳው አካሉ እንዲጠናከር እንኳን ማድሪዶች እድል አልሰጡትም ነው የሚሉት። በተለይ የቤልጅየም የብሔራዊ ቡድኑ ዶክተር ክሪስ ቫን ግሮንብሩጅ የተባሉት ዶክተር ይሄንን ሐሳብ አንስተው ሪያል ማድሪድና ዚዳንን ሲወቅሱ ነበር። ስለዚህ እንግዲህ ያው የማድሪድ ህልሙ እንደዚህ ሆኖ ቀርቷል። እና ማድሪድ ከዚዳን ከሃዛርድ አገኘዋለሁ ብሎ ያሰበውን ነገር አላገኘም። ማድሪድ ደግሞ የሃዛርድ አይነት ተጫዋቾች ቤት ነው። ትልልቅ ተጫዋቾች የሚነክሱበት፣ የሚፈልጉበት፣ ፐርፎርም ያደርጉበት ዘላለም ዋንጫ ባይኖር እንኳን እነሱን ማየት ብርቅ የሆነበት ክለብ ነው። ሌሎች መጥተው እሱን ልይ ብለው ውጤት እንኳን ባይኖር ስላየህ ብቻ ተደስተ መትወጣበት፣ ምክንያቱም ብዙ የኳክብት ስብስብ ስለሚኖር። አሁን በተጫዋቾች ዝውውር ላይ በሚከተሉት ፖሊሲ ሪያል ማድሪድ ሻጭ ክለብ እየሆነ መጣ። 100 ሚሊዮን ዩሮ አለ አድማጫችን እነሱ ነው ቅድ 100 ሚሊዮን ዩሮ አግኝቷል ሰብስቦ ከተጫዋቾች ሽያጭ። እና ዚዳን አሁን እንደ ቀድሞቹ አሰልጣኞች ይሄን ላክዥሪ አላገኘም። ለነገሩ ዚዳን ከመጣ በኋላ ወደ ሪያል ማድሪድ ከመጣም በኋላ በገበያው ላይ እንደ ልብ መሳተፍን አልመረጠም። ያሉትን ተጫዋቾች ያንን ስብስብ ይዞ ነው ብዙም ሳይጨምርበት 3 ቻምፒየንስ ሊግ ዋንጫን ያገኘ። እዚህ ጋር የሚያከራክር ነገር አለ። ዚዳን ሳይፈልግ ነው ወይስ ክለቡ የፖሊሲ ለውጥ አድርጎ ነው? በተከታታይ አመታት ካየ በዝውውር ላይ ተሳትፏቸው እንደቀድሞ አይደለም። መጀመሪያ ሲባል የነበረው ዚዳን ራሱ ፈልጎ ነው ይሄንን ስብስብ አስተካክላለሁ ብሎ ነው ሌሎች እንዳይ ስኳዱ ከዚህ በላይ እንዳይሰፋብኝ ብሎ ሲባል ነበር። በኋላ ግን እንደታየው ደግሞ ማድሪዶች ራሳቸው መሸጥ ላይ እንጂ ሸጦ ገንዘብ መያዝ ላይ ነው እንጂ እንደቀድሞ ትልልቅ ዝውውሮችን መፈጸም ላይ ብዙም እንዳልሆኑ ነው ያያየን ያለ። እና ቡድኑ ከዚህ አንጻር ያሰልጣኙም ነገር ታክሎበት እኔ ቀድም ግርማይ ሙሉ የተባለው አድማጫችን ከተናገረው ጋር ሐሳቤ አሁንም በተጫዋችነት በጣም ነው ወዶ ዚዳን ጅግ በጣም በደጋፊነቴ በፈረንሳይ ብሔራዊ ደጋፊነቴ ብዙ ደስታዎችን ሰጥቶኛል። 1990ዎቹ መጨረሻ ላይ 2000 መጀመሪያ ላይ የነበረው በተለይ 2000 ዩሮ 2000 ድረስ ከዛ በፊትም ዘላለም በክለቦች ላይ እሱ ስላለ የምትወዳቸው ክለቦች ይኖራሉ አይደል? እሱን ለማየት እሱን ብለህ አታፍርም። እሱም ብለህ የሆነ ነገር ይሰራል። በጣም ድንቅ ተጫዋች ነበር ምንም አያጠራጥሩ። ግን በአሰልጣኝነቱ ግን ከተጫዋችነቱ በኋላ የነበረውን ጊዜ ስታይና እሱ በተጫዋችነቱም ሲናገር ከነበረው ሐሳብ ስትነሳ ዚዳንን እንዴት ነው በቡድን ውስጥ የነበረ አሰልጣኝ ያለው የለም። አምበል ሆኖ እንኳን ብሔራዊ ቡድኑን በሚመራበት ጊዜ የትኛውም ተጫዋች ለዴሻን ሲነገር የነበረው አይነት ለዚዳን አልተነገረም። የተጫዋችነት እንጂ የአሰልጣኝነት ባህሪ አልነበረውም ተጫዋች ይላል። የአምበልነቱን እንኳን ተሰጥቶ ዚዳን ትልቅ ተጫዋች ስለነበረ እንጂ የሆነ የተለየ መምራት ብቃት ኖሮት ስለመመረጡ በወቅቱ አይነገርም ነበር። ማቴራዚ ነው የሚመጣው። አይ እኔ እንኳን ለዚዳን ብዙ ታሪክ አለ። ማቴራዚ ብቻ የማቴራዚ ዘላለም አንድ ፕሮግራም ሰርተናል ታስታውሳለህ። የማቴራዚ አጨራረሱን መጥፎ አደረገው። ለሰልጣኝነት እንዳታስቡ ያደርጋል እሱን ድርጊት ስትመለከ። ቀይ ካርድ እኮ እንዴ ለምዷልኩ
ቀይ ካርድ ብዙ ቀይ ካርድ ታሪክ አለው እሱ ግልፍተኛም ነበር በተጫዋችነት 98 ዓለም ዋንጫ ላይ ፈረንሳይ ሐሳቧን ሁሉ እሱ ላይ ጥላ ሳውዲ አረቢያ ላይ ተራግጦ አይደል ይወጣው ተራግጦ በቀይ ካርድ ይወጣው ረግጦት የተኛውን ተጫዋች ረግጦ ከዛ በኋላ ቅጣቱ እስኪያልቅ ድረስ ከቬኔዙዌላ ጋር ማን ነው ፓራጓይ ቅርታ አድማጭ ከፓራጓይ ጋር በነበረው ጨዋታ ላይ ጥሎ ማለፍ ዙር ውስጥ እንዴት ብስጭቱ ይታይ ነበር እሱ አልተጫወተም በቅጣት ምክንያት ተጠባባቂ ወንበር ላይ ተቀምጦ መሬቱ ሁሉ የሳሩን እየነቀለው ሁሉ ሲጥል ነበር በንዴት ጎልም ቢብሏቸው ዋላ ተመለሰ ከጣሊያን ጋር በነበረው ጨዋታ እና ቀይ ካርድ በክለብም ቀይ ካርድ ያለ በብሔራዊ ቡድን ነው ማህም ደደካማ ጎንሱ ግን ቀይ ካርድ ስላየ ስላላየ አይደለም አሰልጣኝነት በውስጥ ያለ የሚባለው መሪነት ግልፍተኛ የሆኑ በጣም አግሬሲቭ ተጫዋቾች ጥሩ አሰልጣኝም ሲሆኑ ታያለህ ግን ምን ልልህ ነው በዛ በተጫዋችነቱ ጊዜ በብሔራዊ ቡድኑ በጣም ዓለምን በተቆጣጠረበት ጊዜ የአውሮፓ የዓለም ሻምፒዮን በሆነበት ጊዜ ቡድኑ ዚዳን በጣም ቁልፉ ትልቁ ፈርጥ በነበረበት ስብስብ አምበሉ የነበረው ዴሻም ዲዲዬ ዴሻም እሱ ነበረ የወደፊት አሰልጣኝ ይሆናል እየተባለ የመሪነት ብቃቱ ምኑ ሲሞገስ የነበረው ገና ተጫዋች ይያል ዚዳን አድማጭ ነበር እንጂ መካሪ አልነበረ በኋላ ዴሻም ሪታየር ካረገ በኋላ እሱ አምበልነቱን ወሰደ እንደ ትልቅ ተጫዋች ሲኒየር ስለሆነ እንጂ እሱ ደጋግሞ ይናገር ነበር አሰልጣኝነት ጣፈንታ አይደለም ምገባበት አይደለም ሲል ነበር ግን ምን ልልህ ነው ያሰልጣኝነት ፍላጎት ካለ ከተጫዋችነት ጀምሮ ለወደፊቱ ስራ ያወክ እየተረዳ እየመረመርክ የምትመጣባቸው ሂደቶች አሉ። በያህጉሩ የዞረው ፔፕ ጋርዲዮላ እኮ ዕውቀትን ለማምጣት ትልቅ አሰልጣኝ ለመሆን ከነበረው ፍላጎት ነው። በነ ቤልሳ ስር ሄዶ የተማረው እነ ሉዊስ ሴዛር ሜኖቲ ስር ሄዶ እነ አርሰን ቬንገር ስር ሄዶ ሁሉን ነገር ለማወቅ ጥረት ያደረገ በኋላ የምታየው ነገር ነው። እንደዚህ አይነት ነገር አልነበረውም። በኋላ ላይሰንሱን ከማግኘቱ በፊት ወደ አሰልጣኝነት የገባው ላይሰንሱንም ሲያገኝ ነው። በኋላ እንግዲህ ምናልባት እንግዲህ ሙያው እስከገባ በኋላ የተለየ ፍቅር ኖሮት ካልሆነ በስተቀርና ግርማዬ እንዳለውም ቅድም አድማጫችን በቡድን ውስጥ ታዲያ የተለዩ ነገሮች የሚደነቁ ስራዎች ሰርቷል። ይሄንን ማጣጣል አትችልም። ግን የተለዩ ደግሞ የተቀያያሪ የሆኑ መፍትሄዎችን ሲያመጣ ደግሞ አታዩ ለችግሮች። እና አሁን ይሄን ነገር እንዴት ነው ማኔጅ ማድረግ የሚችለው ከጁ ይወጣ ያለው ሆነ የሰሞኑ የማድሪድ ጉዳይ እና ያለበት ቤት ደግሞ ትግስት የሚሰጥ ስላልሆነ የዚዳን የሪያል ማድሪድ አሰልጣኝነት ተጣፈንታ በተራራ ጫፍ ጫፍ ገደል ጫፍ ላይ እንደቆመ ነው የሚቆጠረው በማንኛውም ሰዓት ሊወድቅ የሚችል እንግዲህ በግሩፕ ቢ ሻክታር ዶኔስክ ሪያል ማድሪድን 2-0 አሸነፈ ቦሩሲያ ሞንቼንግላድባህ በኢንተር በቤዳው 3-2 ነው የተሸነፈው። ይሄን ምድብ ካየን ሞንቼንግላድባህ በ8 ነጥብ፣ ሻክታር 7፣ ሪያል ማድሪድ 7፣ ኢንተር 5 ነጥብ አላቸው። ቀጣይ ጨዋታ አንድ ጨዋታ ነው የቀራቸው ኢንተር ከሻክታር ሪያል ማድሪድ ከቦሩሲያ ሞንቼንግላድባህ ጋር። እንግዲህ 8 7 7 5 ስለሆነ ማን አልፏል ማን ወድቋል አይታወቅም። አው አንጫ ጨዋታ ነው ይመስል። አው ቀጣይ ለሪያል ማድሪድ የቻምፒየንስ ሊግ ላይፍላይን የሚሆነው እንግዲህ የሚቀጥለው የሞንቼንግላድባክ ጨዋታ ነው። ጨዋታው ማድሪድ ላይ ስለሚደረግ በሜዳው የሜዳ አድቫንቴጅ ያገኛል በሚል ልናስብ እንችላለን። ግን ወቅት ደግሞ የሜዳ አድቫንቴጅ የሚባል ነገር የለም። ቦሩሲያ ሞንቼንግላድባክ እንኳን ትላንት ምሽት በኢንተር የተሸነፈው ከሜዳው ውጪ ሳይሆን በሜዳው ላይ ጀርመን ላይ የተሸነፈው ኢንተር 2 ነጥብ ብቻ ይዞ ትላንትና አንተም እኔም ስል ነበር አይደል? አረ እድሉ በጣም ጠባብ ነው። አሁን ግን ነፍስ ዘርቷል በዚህ ድል 5 መግባቱ። ናቀጣይ የዚህ ሳምንት የዚህ ምድብ ቀጣይ ጨዋታዎች በጣም አጓጊ እንዲሆኑ አድርጓል። ሪያል ማድሪድ 3ኛ ደረጃ ላይ ነው ያለው በ
ጎል ልዩነትም እንግዲህ ከከፋፈልን ወይ ወይ እርስ በርሳቸው ተገናኙ በሚሉ ነው ጎል ልዩነት ሳይሆን ሻክታርና ሪያል ማድሪድ እርስ በርሳቸው ተገናኝተው ሻክታር ሁለቴ ማሸንፏል ስለዚህ ሁለተኛ ደረጃ ላይ ታስቀምጧል ሁለቱም 77 ነጥብ አላቸው ማን ያልፋል እንግዲህ በቀጣዩ ሳምንት አጋማሽ ላይ የሚታየው ሶስተኛ ደረጃ የሚጨርሰው ወደ ዩሮፓ ሊግ ስለሚወርድ አድማጫችን ቅድም ለነ ጆዜ ሞሪኖ ለነ ሚኬል አርቴታ ፈተና ሊጋርጥ ይችላል ያለው ሪያል ማድሪድ ወደ ሶስተኛ ጨርሶ ወደ ዩሮፓ ሊግ ወርዶ ከነርሱ ጋር ሊገናኝ ይችላል በሚል ነው ግን ይሄንንም ለመወሰን የመጨረሻውን ጨዋታ ማየት ያስፈልጋል አዎ አዲስ ዜና ነው የሚሆነው እንግዲህ ምናልባት ሪያል ማድሪድ ወደ ዩሮፓ ሊግ ከወረደ ታይቶ የማይታወቅ ያለመደው ቤት ነው ሄዶ የሚጎበኘው ከአርሰናል ጋር እንግዲህ አዲስ ትውውቅ ያደርጋል